ሰላም አለይኩም ወራህመቱላሂ ወበረካቱ። ይህ ሚዲያው ምን አለ የተሰኘው ዝግጅታችን ነው። ችግሩን የሚመለከተው አካል ጋር ሊሰራበት ይገባል ሲል አሳስቧል። ይሄ መስጊድ ተዘጋ፣ ይሄ መስጊድ ታገደ፣ ይሄ ኡስታዝ እንደዚህ ሆነ፣ ይሄ ኢማም ተባረረ። የምታየው ደግሞ ፌስቡክ ላይ ምንድነው መቀለጃ ነው። The last option እንደ መፍትሄ ማስቀምጠው መጅሊሱ ምርጫ ማድረግ አለ። አሁን ባነሳው ሐሳብ ግን አልስማማም። ራስን በራስ ማጥፋት ለምንም ነገር መፍትሄ ሊሆን አይችልም። አዋላጅ ነርሶች ማትሪና ሻማ ይዘው ነው የሚያዋልዱት። ዛሬ ጮሃል ነገ ይደፈናል፣ ዛሬ ጮሃል ነገ ይደፈናል። እኛ ሀገር ግን ገና የመብራትና የሌላ በጣም ተራ ችግር አለ። መጅሊሱ በትክክል ሙስሊሙን ኡማ ሊካድ፣ መስጂድ ሊገነባ፣ የቲሞችን እንባ ሊያብስ፣ አንድነታችንን ሊያጥና፣ እስልምና ሊያስፋፋ፣ ሰለምቴዎችን ሊያቋቁም፣ ያላገቡ ወጣቶችን ሊያጋባ፣